ቀጥል። እሺ፣ ያው ዛሬ እንደምትመለከቱት እዚህ የኢትዮጵያ አየር ኃይል ግቢ ውስጥ ነው የምንገኘው እና የአውሮፕላን ዝላይ ወይም ደግሞ የአየር ወለድ ዝላይ የሁለተኛ ዙር ልንዘል ነው ማለት ነው። ከእኔ በስተጀርባ የምትገኝ ደግሞ መቶ አለቃ አይዲያ ትባላለች። ኢትዮጵያ አየር ወለድ የመጀመሪያ ዘላይ ነች። ልገናኛለ አንድ ቀን እና የመጀመሪያ የሴቶች አየር ወለድ ናት። እንደሚታወቀው በተደጋጋሚ ብዙ ጊዜ አየር ከአየር ላይ በመዝለል እኔም አንደኛ ማስበው እና የምትመለከቱት ከአየር ላይ በመዝለል የአየር ወለድ ስልጠና እየወሰደ ያለ ሁለተኛ ዙር ላይ ሚዘል ነው ማለት ነው። ቀጥል አንተ ቀጥል ቀጥል ችግር ጅጁ ምንድን ነው ደናግጠን? መሬት ሽኩሪ ማያድግ ሰው ትላንት አውሮፕላን ውስጥ ቡም ሲያረክ አንተ ነው ነበረ። ግን አውሮፕላን ውስጥ ባታቁ ደግሞ ጡቀማ ማለት ነው። ትንሽ ከፍታ ይጨምር፣ በጣም ዝቅታ አልቀበል መሰለኝ። ተቀባይነት የለውም። አዎ የለውም። የት አለ እንደ ምንድን ነው? ጭራሽ እኮ የመጨረሻ መስሎ ምስኪን መሰለካ ማለት ጭራሽ ረስቲ ገሙ በኋላ ልታጠፋው ነው አይደል? አኔ ስፔሲ ሞላ ችግር አሚና ምንድን ነው? ዝም በረደሽ ወይ? ሸለቃው አሪፍ ነው አለ። የገባው ነው ግን የገባ አይመስለኝም እኮ ሰው መቶ ሲያል ቸር አንድ ጉድር እንዘርግ። ምንድነው?
Yeah, yeah, yeah.